ጭጋጋማው ያምሌና ናሐሴ ወራት ተሻግረው ክረምቱን ሰማይ ላይ ሲላው ሲከርሙ ጥቁር ደመናም ገሸሽ ሲል በወላይታ ምድር የብስራት አየር ይነፍሳል። ላሌ ምድራቸው የጠራ አረንጓዴ ሸማ ሲለብስ በአበቦች ሲያጌጥ ለ12 ወራት ሲናፍቁት የቆዩት ማንነታቸው መገለጫም ያብሮነታቸው ማሳያ ጊፋታ በዓል ይከሰታል። ዮጊፋታ ዮዮጊፋታ የሚል ቃል ከየሰው አንደበት ይወጣል። ጊፋታ ወላይታዎች ከጥንት ጀምሮ የፀሐይና የጨረቃን ውደት ተመልክተው ጊዜን የማስላት ጊዜን የመቁጠር ጥበብ እንዳላቸው የሚያመለክት ባህላዊ ባህላቸው እንደሆነም ይነገራል። ጊፋታ የራሱ እሴቶች አሉት። አንደኛ ሳምንታት የሳምንታት አቆጣጠር በራሱ እና እንደዚሁም ደግሞ አንድ ሳምንት ከደረሰ በኋላ ቀናቶቹ አሉ። መቼም የወላይታ ብሔር ዘመን መለወጫ ቀኑ እለቱ የሚውለው እሁድ ነው። እሁድ ነው። ያ እሁድ ደግሞ ሸዋ ወጋ ነው የሚባለው። ከሸዋ ወጋ ቀጥሎ ደግሞ ያሉ ቀናቶች አሉ። ተማሳኞ የሚባል አለ። ከዛ በኋላ ደግሞ ጭሻ ማክሰኞ የሚባል አለ። አበባ ያመጡ ጭሻ ማለት አበባ የሚያበረክቱበት ማለት ነው። እንደዚሁም ደግሞ ሮብለት ጋዜ ኦሮዋ ነው የሚባለው። ሮብለት ጋዜ ልጆች ስጋ በልተው ጠጥተው ያን ስጋ በሰውነታቸው ውስጥ ያለውን ስጋ ለመበተን የሚጫወቱት ጋዜ አለ፣ ጫወታ አለ፣ ጭፈራ አለ። እንደዛ እየተጠራ ሐሙስ ደግሞ ኮሰተ ሐሙስ ነው የሚባለው። ቀጥሎ ደግሞ አርብ ሱል አርባ እየተባለ የሳምንታት ቀኖች አሉ። ጊፋታ የወላይታን የጊዜ ቀመር ስሌት መተንተኛና የአዲስ ዘመን ብስራታቸው ከመሆኑ ባለፈ በህዝቡ ዘንድ ትልቅ ኢኮኖሚያዊ ፋይዳ ያለው ስለመሆኑም ይወሳል። ጊፋታም የቁጠባ ልምድ የተሰነገበት የወላይታዎች የአዲስ ዓመት በዓል ነው። ጊፋታ የራሱ ኢኮኖሚክ ፋይዳ አለው። ኢኮኖሚያዊ ፋይዳ አለ። ከዚህ አንጻር ማየት እንችላለን። ሴቶች የቅቤ እቁብ ነው የሚጥሉት ገና ጊፋታ ከመድረሱ በፊት ማለት ነው። እንደዚሁ ደግሞ ወንዶች ደግሞ ምንድነው አሪያዋ ከሬ የሚባል አለ። እርድ የሚካሄድበት በር ላይ እርዱ የመጀመሪያ እርድ ከተካሄደ በእርጥብ ቆዳ ላይ ገንዘብ ቁጠባ ነው የሚጀምሩት። ቁጠባ ይጀምራሉ። ገና 15 ቀን እያለ ደግሞ ወጣቶች እንጨት ይፈልጣሉ። ሳር ለከብቶቻቸው ሳር ያጭራሉ። እነኚህ ተግባራቶቹ በራሱ ልዩ ያደርገዋል። ጊፋታም የተራራቀ የተነፋፈቀ የሚገናኝበት ግዙፍ ማህበራዊ እሴት ያለው በዓል ነው። ምክንያቱም ለሥራም ይሁን ለትምህርት ከአካባቢያቸው ራቅ ብሎ የሚኖሩ የብሔሩ ተወላጆች ወደ አካባቢያቸው ወደ ቀያቸው ይመለሳሉና ሌላ ሀገር ለሥራ ሄዱ ልጆች፣ ዘመድ አዝማድ የሚጠይቁ ልጆች፣ ረጃጅም ዕድሜ የቆዩ አጋጣሚ ሳይመቻቸውም ለማምጣት አንዳንድ ዓመት አልፈው የቆዩ ልጆች ለዛ በዓል ሲሉ ነው ለጊፋታ ቤተሰቦቻቸው የሚያገኙት ቤተሰብ ደስታ ጊዜ የሚያሳልፉት። እነዛን ልጆች ለረጅም ጊዜ ያጧቸውን ልጆች የሚያገኙት ለጊፋታ በዓል ነው። ርቆ የሄደ ሰው ለመጠያየቅ ይመጣል። በጣም ርቆ የሄዱት አዝማድ ቤት ዘበት ምናምን የሚጠያየቁበት በዚህ በዓል ነው። በጣም ከወትሮ ለየት ተደርጎ ከየትም ያሉት ይመጣሉ፣ ይከባበራሉ። አንዱ በአንዱ ቤት ተጠራርቶ ይበላል፣ ይጠጣል፣ ሙቾ ይበላል፣ ስጋውን እንደታረደ ይበላሉ፣ ጉሌ ይጫወታሉ። እንደዛ ነው አንድነታችን። ጊፋታ በእርቅና በሰላም ጡብ የተገነባ ግዙፍ ባህላዊ እሴታቸው ነው። ወላይታዎች ዘንድ ከትንሽ ኩርፊያ እስከ ደመቅ አባት የደረሰ ጥል የሚፈታው በእርቀ ሰላም የሚታለፈው በጊፋታ በዓል ነው። ምክንያቱም በብሔሩ ዘንድ አቅሩፎና ቂም ቋጥሮ ጊፋታ ማክበር ነውር ተደርጎም ይወሰዳልና። ተጣላ ካለ
ምስት ከባል ጋር ከተጣላች ለቀጣይ አመት በጥል አይሸጋገርም ይባልና ይታረቃሉ። ጎረቤት ከጎረቤት ጋር የተጣለካለ ምግቡን ከመብላታችን ቀደም ተደርጎ ነው ይሄን ስነ ስርዓት የሚካሄደው። ይታረቃሉ ያስታርቃሉ ሽማግሌዎች አሉና እነዚህ ሽማግሌዎች ተጠራርቶ እከለ ከእከለ ጋር ትንሽ ቁርሾ አለ ተብሎ ያን ቁርሾን ይጨርሳሉ እንጂ ከቁርሾ ጋር ዘመድ ከዘመድ መሸጋገር አይቻል። ጣልተው በጣም የቀሩ ብዙ አመት የቆዩ ባል ሚስት እንኳን በፊች ቢለያዩ እንኳን በዚህ በግፋታ በሽማግሌዎች እርቀ ስነ ስርዓት አንድ ይሆናሉ። ይሄንን አይቻለሁ። በጣም ደስ የሚል ነገር ነው። ማንም ሰው በምንም ምክንያት ከማንም ጋር ነፍስ እንኳን የገደለ ቢኖር በግፋታ በዚህ ቀን ይቅር ይባልና በቃ ያለው ነገር ይረሳል። አንደኛ ግፋታ ባል ሲባል የተጣሉት የሚታርቁበት እንኳንስ ሚስት ተጣልታ ብትቆይም ግፋታ ላይ ውጪ ማክበር አችልም። እንደ ወላይታ ማብረሰብ ግፋታ ላይ ውጪ ማክበር አችልም። እዚህ መጣ ያገር ሽማግሌዎች ጠርቶ ግፋታ በቤትሽ ማክበር አለብሽ ተባብሎ ወንዱም ደሞ እንኳን እሷ ብታጠፋው ሁሉ ወንዱም ይቅርታ ተባብሎ አንድ ላይ የሚከበርበት ባህል ነው። ወጣቱም ቢሆን ደሞ አንድ ላይ ተሰባስቦ ጉሊያ እንጨት ከጫካ በመልቀም አንዳንዴ ያው ጫወታም አለ መኮራረፍም ቢኖርም በጉሊያ ላይ ደሞ አንድ ነው ምን ሆኖ የተጣላ ሰው በግፋታ ይታረቃል። ወደ አሮጌው ዘመን ከቅም ጋር ከቁርሾ ጋር አይተላለፍም። እንደዚሁም ደግሞ ከእዳም ጋር አምና የነበረውን እዳውን ከፍሎ ጨርሶ ነው ወደ አዲሱ አመት የሚሻገረው። እነኚህ እሴቶቹ ትንሽ በዓሉን ከሌሎች በዓላት ለየት ያደርገዋል የሚል እምነት ነው ያለኝ። በግፋታ ከልጅ እስከ አዋቂ ከልጃገረድ እስከ እናት ሁሉም የስራ ድርሻ ይኖራቸዋል። በዓሉ ግዙፍ ነውና ለክብረ በዓሉ የሚደረገው ዝግጅት ሰፊ ነው። ለዚያም ሁሉም ስራ ተከፋፍሎ ለድምቀቱም የበኩሉን አስተዋጽኦ ያበረክታል። የየራሱ ድርሻ አለው። የእናቶች ድርሻ አለው፣ የልጆች ድርሻ አለው፣ የአባቶች ድርሻ አለው፣ የወጣቶች ድርሻ አለው። የየራሱ ድርሻ አለው። በአመት አንዴ የሚመጣው አንድ ነገር ሆኖ የወላይታ ዘመን መለወጫ መሆኑም አንድ ነገር ሆኖ ያለ ግፋታ የየራሱ የባህሉ ምግቦች አሉ። የተለያዩ ደግሞ ድርሻዎች አሉ። የልጆች የአዋቂዎች ድርሻ አለ፣ ስራ ድርሻ አለው። አባወራ እማወራ ወጣቶቹ የየስራ ድርሻቸው አለ። ወጣቱ ጉሊያ እንጨት ከማሰባሰብ፣ እናቶች ደግሞ ዳታን የተመሳሰሉ ምግቦችን ከማዘጋጀት፣ አባወራ ደግሞ በሽዋ ወጋ እንደ ዛሬው ስጋ አርዶ ቤት ከማስገባት የየስራ ድርሻ ያለበት በዓል ስለሆነ በጣም ደስ የሚል በዓል ነው። ግፋታም የቤትም የአደባባይም በዓል ነው። ታዲያ በዓሉን በወላይታዊ ዘንድ ትልቅ ቦታ ያሰጠም ሁሉም ተሰባስበው በአንድነት የሚገናኙበት አብሮነታቸው ጎልቶ የሚታይበትና ህብረታቸው የበለጠ የሚጠነክርበት በመሆኑም ጭምር ነው። በጣም ደስ የሚለኝ የህዝባችን አንድነትን ለማየት ያለኝ ፍላጎት አንጻር በጣም ደስ የሚል ህዝቡን አንድ የሚያደርግ የህዝብ በዓል ነው። ሌሎች በዓሎች የራሱ የሆነ የሃይማኖት በዓል አለ፣ የራሱ የሆነ የማንነት የተለያዩ እንትኖች አሉ። ግን ወላይታን አንድ የሚያደርግ የተለያዩ ሃይማኖት ላይ ያሉ ሰዎች በአንድ ላይ መከበር የሚችሉ ወላይታ ግፋታ በዓል ነው። ግፋታ ለኛ ያለን ያው የብሔራችን መግለጫ በዓል ነው ብዬ አምናለሁ። በመሰረቱ እንደ ወላይታ ያው ግፋታ ስናከብር አብሮነትን ነው የምናከብረው። በጣም ደስ የሚል የተጣሉ የሚታረቁበት የሌሉትን ደግሞ የምንተጋገዝበት ደስ የሚልን የአብሮነት በዓል ስለሆነ ልዩ ያደርገዋል። ግፋታን በአደባባይ በሚያከብሩበት ወቅት የዕለት ሁለት ማሳረጊያ የሆነው የደመራ ማብራት ስነ ስርዓት ይከናወናል። ደመራውን በቋንቋቸው ጉሊያ ብለው ነው የሚጠሩት። ግፋታ ገዝ ከጫመ ኮምቤ ይላል
بولتينيا مانكو ادوريا كاريني قرتا ميتارا زغو بولان اكيا اولتا غوليرا كاسا كالديوتا غفاتا غزيرا شينچا غدا كاتيو مزتا كوچارا ييس غفاتا نيسي ولايتو سيكو سروا اكيدي يا مالت ولا اونا او اي غولي تايان غولي الله وطاتوچ اون ازي ستاديوم لي نو غولي مناكبرو بقطاي دومو اون ماتا በየደጁ በየበራፉ ላይ ጉሌ ይቃጠላል ሰው ወጣቱ ስጋ ከበላ በኋላ ወጥቶ የሚጫወተው ጉሌ አለ ሽንጫ ገዳ ማለት የስጋ ማለት በጣም ተደልቦ የመጣ በሬ ነውና ያንንም በሬ አርደን የምንመገበው ወይም የምንመገበው ምግብ ነው ስጋ ማለት ነው እና ያንን ግፋታን ድባብ የሚገልጽ ነው በእውነትኛ አልኩት ሴቶች አሉ ከነኚ ሴቶች አንዱ የሆነው ተሰባስቦ በጋራ የሚያከብሩት በዓል ነው እንደሚታወቀው በግፋታ ወቅት ነው ድሮ አባቶቻችን ሹመትን ቢሆን የሚሰጠው በግፋታ ሰዓት ነው ለዚህም ጭምር ንጉሱ ወደ ጉተራ ነው የሚጠራው ጉተራ ወይም አደባባይ ማለት ነው ዛሬ በዚህ ልክ በዚህ በወላይታ ሶዶ ስቴዲየም ላይ ተሰብስበን ክቡር ዋና አስተዳዳሪውን ባለበት እንደዚሁም ደግሞ ከፌደራልና ከክልል የመጡ ኮቨር ሚኒስተሩም የባይልና ስፖርት ሚኒስተሩም ተገኝተዋል እንደና አምባሳደር ተሸመቶ ጋር እንደዚሁም ታዋቂ ሰዎችም የሪስ መስተዳድሩ ተወካይም በተገኘበት ትልቅና በጣም ደማቅ በሆነ መልኩ ስናከብር ቆይተናል በጉሊያ ማብራት ስርዓት ወቅት አንድ ተወዳጅ ዜማ እየተጫወቱ ይጨፍራሉ ዘፈኑ ሃያያሌኬ ሃያሌኬ ይሰኛል ተቃቅፈው የሚያዜሙት ተያይዘው በህብረት የሚጨፍሩት ይህ ልዩ የጊፋታ ቀለም መልካምኞታቸውን የሚገላለጹበት ያባቶቻቸውንም ታሪክ የሚያወጉበት ነው ሃያያሌኬ በጣም ደስ የሚል የጊፋታ ባሉን ይገልጻል ብዬ አምናለሁ የወላይታ ማንነትን የሆነው የጊፋታ ባሉን የሚገልጽ ሃያያሌኬ ነው ሃያያሌኬን በጣም ነዶአለ ለምን የው አያቶች ከዚህ በፊት የቀደሙ አያቶች ያሳለፉት ታሪክም ጭምር ስለሚያስታውሰ በጣም ደስ የሚል ሙዚቃ ነው በጣም ደስ የሚል ባህላዊ ሙዚቃ ነው የምለው ያው እንኳን ለዚህ ለባሉ ለግፋታ ባል አደረሰ ሚል መልእክት ነው ያዘው እንደሚታወቀው ግፋታ ባል ግፋታ ከፎ ካናው ግፋታ ማንቆ ይድረይ ቦንቾ ግፋታ ተብሎ ነው የሚታወቀው በዚህ በግፋታ ባል ላይ ደሃ የለም ምስኪን የለም ሁሉም በጋራ የሚያከብርበት ባል ነው ለሰው ብቻ አይደለም ለአራዊትም ጭምር ለአዋፋትም ለነፍስ ላላቸው ሁሉ ግፋታ ለሁሉም በዓል ነው ተብሎ ነው የሚቆጠረው ከሰው ልጅ አልፎ ለእንስሳትም ለአራዊትም ጭምር በዓል ተደርጎ የሚታወቅ ነው ለዚህም ነው ሃያያሌኬ የሚባለው ባህላዊ ጨዋታ እየተጫወቱ በዚህ በደምራ ወይም በጉሊያ ስርዓት ላይ ዞሮ እየጨፈሩ ነው ይሄ አንዱ ባህላችን ነው